ቤት ነበር ሌላ ቤት ሸጥን ያን ቤት ተሸጠ ከዛ ያን ቤት ተሸጦ እዳ ነበረበት ቤቱ ከባንክ ተበደረ እሺ ያንተ በዛ በዛ ቤት አስይዘን ከባንክ ተበደረበት ነበርና ያ ቤት ተሸጦ የባንኩ ዳ ተመለሰ በትርፉ ቦታው ተገዝቶ ግንባታ ተጀመረ ግንባታው ካለቀ በኋላ ግንባታው ማለት የፍሎር ብሎኬት ሳይጀምር ከዛ በኋላ መበደር ይችላል የትኛው ደረጃ በጣም ብዙ ገንዘብ ነበር በቤት ሂደት ቤት ፊደር የትኛው ደረጃ በጣም ገንዘብ ነበር ለሚፈጀው ገንዘብ የሚፈጀው ገንዘብ የሚፈጀው ቦታው ነው ቦታው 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 ገንዘብ ይፈጃል ሁለተኛ ሁለት ሚሊዮን አሁን ቦታው ብቻ ወስዳል አሽ ከዛ በኋላ አለው ግን በየቤዙ ይለያል ያን ያል በጣም የሚለያይ አይደለም ሲሚንቶ ነው አንዴ ነው የሚገዛ የሙሉ ተቃላይ ሲሚንቶ እንደ ፍላጎት አንዴ መግዛት ይችላል በየሰዓቱም እየገዛ አንጠፍቻ ለስቶር ካለ ማጣራቀም ያከለለ ግን ከቦታ በኋላ የትኛው ደረጃ በቤት መስራት በጣም ብዙ ገንዘብ ነበር ብሎኬት ነበር ወይስ ቧንቧ ነበር ወይስ መብራት ነበር ምን ነበር በጣም ገንዘብ በጣም የሚወስደው ከቦታ ቀጥሎ እነዚህ በቃ ከግንባታ እስከ ፍሎር ያለው ሰዓት የሰራተኛ ብር በጣም ይወስዳል አይ ምን የሰራተኛ ብር በጣም ሰራተኛ ይፈልጋል ዛሬ ለየትኛው ደረጃ ለታችኛው ለጋብን ግን ለመሰረቱ ግንባታ ሶስተኛው ሶስተኛው በጣም ውድ ነገር ሶስተኛው የሚወስድብን ምንድን ነው ብሎኬት ላይ እስካንስን ድረስ ያለው አንድ ብሎኬት አለ ብሎኬት ተደርድራል ለብሎኬት ብሎኬት ውድ ነው አንድ ብሎኬት አሁን ሰባ ብር ሰባ ብር ብዙ ብሎኬት ነው ግን እና ሰራተኛ ሶስተኛው ነው ኦኬ ሶስተኛ እዛ ጋር ላይ እንግዲህ ብሎኬት ስራ ሲባል ብሎኬቱ ራሱ እንግዲህ የወሰደው ዋጋ አለ ለሰራተኛ የሚወጣበት ዋጋ አለ ብሎኬቱ ለመደረብ ምን ተጠቀመው አሽዋ ሲሚንቶ አለ ከዛ ምን ነገር ፎ ሲሚንቶ አለ ከዛ ምን ለስበት ሲሚንቶ አለ ስለዚህ ብሎኬቱ ጋር ቀጥሎ ስለዚህ ግንባታ 2 ሚሊዮን ነበር ግንባታ አፍንት ነበር 700 ሀምዛ ሺ የፈጀው አሁን ይሄ አጠቃላይ ሲሚንቶ ባንድ ነው ያን ያንዳንዱ ለይት ተላለስኩለት አለለ ሲሚንቶ የሁሉን ባንድ ነው ያወጣ ያ ሲሚንቶ የኔ ያል ያፈራሱ ለመሰረቱ ያል እሱን ይሳሰርቸው አልሆን አሁን አለስኩት እሺ ችግር እና ሳሰርቸ መናገር ይችላል አይ ችግር እሺ አንተ ግን ጎብዝ ነው የቤተሰብ ቤት ማለት ቦታ ሸተ ከእህት ጋር ሸታችሁ ከዛ ግን አንተ ባልሙያ ነበር ኮንትራክተር ነበር ኢንጂነሪንግ ምን ከባን ለዚ ነው ሲቪል ኢንጂነሪንግ አቤት ምን አይነት ምህንድስ ነው ምህንድስና ያጠናሁት ሜካኒካል ኢንጂነሪንግ ግን ጎብፋ ግን ቀየርኩትና ወደ ኮንስትራክሽን ገባሁ ቴክኒክና ሙያ ላይ ስለዚህ አንተ ነበር ሁሉም ጊዜ ለሰርተኛ ይሄ ያድርጋ ወይስ ሌላ ምህንድስና ቀጥረ ይሄ ብሎ እኔ አንተ በራስ በአንተ ባለሙያ ኦልሬዲ ንድፉን ይሄ ንድፍ ማለት ሸፉ የቤቱ ሸፍ አርክቴክቸር ነው ያወጣው እኔ ማውጣት አልችልም አረ ማጸደቅ አልችልም ጎብስ ነው ስለዚህ እዛ ጸደቅኩና ወረቀቱን ተቀበልኩ ወረቀቱን ተቀብዬ እሺ መሬት ላይ ይሄን ያሰፋል እሺ እንግዲህ ብዙ ጊዜ ያንተ ጊዜ መጠቀም አልችልም አልፈልግም